ክብራችሁን የምታውቁ ከሆነ የእውነት ውድ ስለመሆናችሁ እርግጠኛ ከሆናችሁ ዋጋችሁን በማይጨምር ርካሽ ቦታ አትገኙ። የማይመጥናችሁን ወሬ አታወሩ። በከንቱ አሉባልታ ሰላማችሁን አታጡ። በኮሽታ አትደነግጡ። ከመንጋው ጋር ወደማይሆን አቅጣጫ አትነዱ። ውድ ስትሆኑ የማይተመን ዋጋ ይኖራችኋል። ውድ ስትሆኑ የዓለም ቅጥ ያጣ ውጥንቅጥ አይረብሻችሁ። ሰላማችሁ በእጃችሁ ክብራችሁ በጉያችሁ ይሆናል። አውጭክናይ ተራትሁን። በምትኩ ለሚያውቅህም ለማያውቅህም ውድነትህን አሳይ። አዙሪት ከሆነው የተለመደው የተራነት ህይወት ውጣ። ለገዛ ክብር ስትል የተመጠነ የተገደበ ግንኙነት ይኑርህ። ለቀልድ ሁሉ አትሳቅ። ለተናጋሪ ሁሉ አታሽቀብጥ። ለትንሹም ለትልቁም አታጎብድድ። አቋም አልባ ተከታይ አትሁን። ማንም ወደ ህይወትህ ከመግባቱ በፊት ውድነትህን በሚገባ አሳየው። የተለየህ የተከበርክ ራስህን የምትወድ አቋም ያለህ ብርቱ ሰው እንደሆንክ አሳውቀው። ባለቤቱን ካልናቁ አጥሩን አይነቀንቁ የሚለውን የሀገራችንን ድንቅ አባባል አስታውስ። ማንም አንተን ካልናቀ በዓላማ አይሳለቅም። ማንም ለአንተ ቦታ ቢኖረው በሕልም አያሾፍም። ማንም ለአንተ ግድ ቢኖረው እቅድህን አያጣጥልም፣ ሐሳብህን አያረክስም። ለማንም ራስህን ግልጽ አታድርግ። ማንም ሙሉ ማንነትህን እንዲያውቅ አትፍቀድ። ውድነትህን በተግባር አሳይ። ክብርህን ጨምር። ራስህን አስከብር። ራስህን በባትሪ ተፈልጎ እንደሚገኝ ብርቅዬ ሰው አድርገህ ተገኝ። ያንተ የሆነውን ሁሉ ሊያራክስ ለሚመጣ ፊት አትስጥ። ውድነትህ ላልገባው እስኪገባው ደረጃህን አሳየው። የትኛውንም ውድ ነገር ተመልከቱ፣ የራሱ ዋጋ አለው። ማንኛውንም ትልቅ ደረጃ ላይ የደረሰን ሰው ተመልከቱ፣ ብዙ ለፍቷል። አንድ የምታደንቁትን ሰው ሕይወት መርምሩ። ለምን ታደንቁታላችሁ? ለምን በእርሱ ደስ ይላችኋል? መልሳችሁ ሊሆን የሚችለው እናንተ ማሳካት የምትፈልጉትን ነገር አሳክቷል፣ ወይም በጠንካራ ማንነቱ ገዝቷችኋል። ዋጋ ኖሮት ምንም በቀላሉ የሚመጣ ነገር የለም። የትኛውም ጥሩ ነገር ዋጋ ያስከፍላል፣ ጊዜ ይወስዳል፣ ብዙ ይፈትናል፣ ያሳምማል። ሂደቱ ሲገባችሁ ብቻ በሕይወታችሁ ላይ ትልቅ ለውጥ ማምጣት ትጀምራላችሁ። የምር ዋጋ እየከፈላችሁ እንደሆነ ሲሰማችሁ ብቻ ወደ መዳረሻችሁ መጠጋት ትችላላችሁ። ውድ ነገር እያሳደዳችሁ ከሆነ የትኛውንም ርካሽ ነገር ለማንሳት አታቀረቅሩም። የእኔ የምትሉት ዓላማ ሲኖራችሁ ሕይወታችሁን በዓላማችሁ ታጥሩታላችሁ። የምታዩት ወደፊት ነው። የምትጓዙት ወደፊት ነው። የምትፈጽሙት ተግባርና ወሬያችሁ በሙሉ ከዓላማችሁ ጋር የተገናኘ ነው። አዎ፣ ሕይወታችሁን በውድ መዝኑት። ኑሯችሁን በትርጉም መዝኑት። በእያንዳንዱ እንቅስቃሴያችሁ ውስጥ ሰላምን ስለማግኘታችሁ አስቡ። ደስታን ስለማጣጣማችሁ እርግጠኛ ሆኑ። በትንሹም ቢሆን ለእርካታችሁ መቅረባችሁን ተመልከቱ። የምትፈልጉት ቦታ ልትደርሱ አትችሉም። ልትደርሱ የምትችሉት ልማዳችሁ የሚወስዳችሁ ቦታ ብቻ ነው። መስራት ስታቆሙ ጉዞአችሁ ይገታል። ትጋታችሁ ሲቋረጥ፣ ጥረታችሁ ሲቀለበስ የህልማችሁ የስኬት ጊዜ ይራዘማል። ደስታችሁ እየራቀ እርካታችሁ እየሸሸ ይመጣል። መስራት ደስ አይላችሁም። ያለማቋረጥ መትጋት ምቾት አይሰጣችሁም። ጠንክሮ ለመስራት ተነሳሽነት ታጣላችሁ። በዚህ ሁሉ ፈታኝ ሁነት ውስጥ ያለፋችሁ ዕለት ግን በእርግጥም የሚገባችሁን ውድ ነገር በእጃችሁ ማስገባት ትችላላችሁ። ብዙዎች የስኬትን ክብደት ያወራሉ። ብዙዎች የደስታን ክብደት ያስተጋባሉ። ብዙዎች ጠንክሮ የመስራትን ፈተናነት ደጋግመው ይናገራሉ። ነገር ግን ለቆራጥ ሰው ከባዱ እንደ ቀላል ሊታለፍ እንደሚችል አይናገሩም። አዎ ጨቅናዬ፣ ምርጫ አለ። ምርጫ ሕይወት ነው።
ትርፍ ያለው ዋጋን የሚጨምር ውድነትህን የሚያጎላ ተፈላጊነትህን የሚጨምር ህይወት በመካከለኝነት የምትኖረው ትርጉም ያለው ህይወት እንደማይኖር አስተውስ። በስንፍና የሚታለፍ መሰናክል፣ በቸልተኝነት የሚገፋ ፈተና፣ በበታችነት ስሜት ውስጥ የሚገነባ በራስ መተማመን የለም። ጨካኝ መሆን ካለብህ የምትሆነው ህይወትህን ለማሻሻል ነው። ቀሪው ዘመን ምርጡ ዘመን እንዲሆን አድርግ። ረጅም መንገድ ተጉዘህ ይሆናል፣ ብዙ ሞክረህ ይሆናል፣ ደጋግመህ ያለምንም ውጤት ዋጋ ከፍለህ ይሆናል። ነገር ግን ህይወት አሁንም ፈተናዋን አላቆመችም። ህይወት አሁንም አጣብቂኛን አልቀነሰችም። እናም አንተም ጥረትህን አታቆምም፣ ስልጠናህን አታቋርጥም፣ ሩጫህን አታቆምም። እንቅስቃሴ ላይ እስከሆንክ ድረስ ካለፈው በላይ መጪው ጊዜ የተሻለ እንደሆነ እመን። በየትኛውም ጥረት ውስጥ ዋጋህ እየጨመረ የህይወትህ ጥራትም እየተቀየረ እንደሆነ ተረዳ። ባርነትና ነፃነት አንድ ቦታ ሊኖሩ አይችሉም። ኤርነስታይን ሮዝ። አንድ በህይወቱ ባርነት ያሰቃየው በሰው እጅ ላይ የወደቀ ሐሳቡን ከመሬት ሊያወርደው ይቅርና ለመብላት ለመጠጣት እንኳን የሰው ፍቃድ የሚያስፈልገው ህይወቱ በሙሉ በሰው ትከሻ ላይ የሆነ ሰው ኑሮ ምን እንደሚመስል ለመገመት የግድ በእርሱ ቦታ መሆን አይጠበቅብንም። የሰው ልጅ የሚያስብ የሚያመዛዝንና የሚያስተውል ፍጡር ነው። ነገር ግን አንዳንዱ ይሄን ስጦታውን ባለመጠቀሙ እጅጉን ከባድ የህይወት አጣብቂኝ ውስጥ ይገባል። ከገጠመው ጊዜያዊ ችግር ሲሸሽ ለባሰ ችግር ሊዳረግ እንደሚችል አያስብም። ዛሬ ለሚዘለው ራት ሲያለቅስ ሙሉ ቀን አለመመገብን አያስብም። በሀገሩ ዝቅ ብሎ መስራትን ሸሽቶ በሰው ሀገር ከባርነት ባልተናነሰ የነፃነትን አየር እንኳን ለመተንፈስ እየተቸገረ መኖር እንዳለ አያስብም። ህይወት ቀድመው ለተረዷት ጥሩ ጣዕም አላት፣ ሳይረዷት ለሚጓዙት ግን ትከሻን እንደሚያጎብጥ ሸክም ጫናዋ እየበረታ ይቀጥላል። አዎ፣ ነፃነት ወይም ባርነት፣ አንዱን ምረጡ። በአንዱ ጨክኑ፣ በአንዱ ተመሩ። አንዱን ውሰዱ፣ አንዱን ጣሉ። ሁለቱም በአንድ ስፍራ ሊኖሩ አይችሉምና የወደዳችሁትን ለማግኘት መክፈል ያለባችሁን ዋጋ ክፈሉ። አንዳንድ ምርጫ የሚያሳጧችሁ ዘመናችሁን በሙሉ እየተጠቀሙባችሁ ለአፍታም ፋታ ሳይሰጧችሁ ጉልበትና ጊዜያችሁን የሚበዘብዙ ሰዎች ይኖራሉ። ያ መንገድ በእርግጥ ወደ ነፃነታችሁ የሚወስዳችሁ ራሳችሁን ችላችሁ ለመቆም የሚያግዛችሁ ከሆነ እንደምንም ተወጡት። ነገር ግን መቼም ከአቅማችሁ በላይ ባሪያ ሆናችሁ ለመኖር አትወስኑ። ሰውነት ባርነትን አይፈቅድም። የተሰጠን ክብር ለተጨቋኝነት አይጋብዝም። የባርነትን ምሬት የሚያውቅ ያውቀዋል። መቀለጃ መሆን ይኖራል። በገንዘብና በቁስ መተመን አለ። ከሰውነት ልክ መውረድ አለ። መስራት የምትችሉትን ያህል ስሩ። መክፈል ያለባችሁን ዋጋ ክፈሉ። ነገር ግን በፍጹም ነገ የሚያሸማቅቃችሁን ተግባር አትፈጽሙ። እንዴትም ማንም በማንነታችሁ ላይ እንዲረማመድ አትፍቀዱ። አዎ ጀግናዬ፣ አሁን መኖር ብርቅ ነው። ብዙዎች እንዲሁ በባርነትና በነፃነት መሃል ሲዋትቱ ይኖራሉ። ነፃነትን ለማግኘት ብለው የዕድሜ እኩሌታቸውን ገንዘብን በማሳደድ ያጠፉታል። ገንዘብን ሲያገኙ ያሰቡትን ነፃነት ያጡታል። እንደፈለጉ መኖር አይችሉም። ከድካማቸው የተነሳ ሰውነታቸው ይዝላል፣ በሽታ ይደራረብባቸዋል። በባርነት የተቃጠሉለት ገንዘብ ጤናቸውንና ወጣትነታቸውን መመለስ አለመቻሉ ይገባቸዋል። በስተመጨረሻ ሙሉውን ነፃነት የማያጎናጽፍ ድካም ከከንቱ ባርነት የተለየ ትርጉም አይኖረውም። እንዲሁ ትርፍ በሌለው የስቃይ መንገድ ለመባከን ጊዜ እንደሌለ አስታውስ። አንድ ቀን ለሚቆም ሕይወት ብለህ ማብቂያ የሌለው የሕይወት ዘመን ስቃይ ውስጥ አትግባ። ሳትበላው ለምትሞተው ገንዘብና ንብረት፣
ሙሉ ህይወቱን አጥሰዋ። በህይወት እስካለ ድረስ ከራስ ጀምሮ ፈጣሪ የቅርብ ቤተሰቦችህና ወዳጆችህ ጭምር ጥራት ያለው ውድ ጊዜ እንደሚፈልጉ አስተውስ። እንዲሁ እንደወጣ እንደወረድክ እንዲሁ እንደተንከራተትክና እንደባተልክ ህይወት እንዳታዘምብህ በፍጥነት ወደ ራስህ ተመለስ። ለህይወትህ ዋጋ ስጥ። በሚገባህ ልክ ኖረህ ውለፍ። ማን ነው ዋጋችሁን የሚተምነው? ማን ነው ደረጃ የሚያወጣላችሁ? ማን ነው በፈለገው መንገድ የሚያስተናግዳችሁ? ትሪት የሚያደርጋችሁ? ማን ነው ገቢያችሁን የሚወስንላችሁ? ማን ነው የሚያስከብራችሁ? ወዳጃችሁ? አድናቂያችሁ? ሰውነታችሁ? ወይስ ወዳጅ ዘመዳችሁ? ከተጠቀሱት የትኛውም አስቀድሞ የተጠየቁትን ጥያቄዎች አይመልስላችሁም። ሁሉንም በአንዴ የምታገኙት ውድ ስትሆኑ ብቻ ነው። ውድነታችሁ የፈለጋችሁትን ሁሉ በቀላሉ በእጃችሁ እንድታስገቡ ያግዛችኋል። ውድነታችሁ በሰዎች ዘንድ የተሻለ ቦታን እንድታገኙ ያደርጋችኋል። ውድነታችሁ ክብራችሁ ነው። ውድነታችሁ የተፈላጊነታችሁ መሰረት ነው። ውድ እንደሆናችሁ ስታምኑ ማንም በቀላሉ ሊያገኛችሁ ብሎም ሊያጠቃችሁ አይችልም። በፍጹም የማይመጥናችሁ ስፍራ አትገኙ። በምንም መንገድ ሰዎች ሊያጠቋችሁ አይችሉም። ውድ ሁኑ። ለማንም በቀላሉ አትገኙ። ማንም እንዲመራችሁ አትፍቀዱ። ማንም ወሬ ማሞቂያ እንዲያደርጋችሁ እድል አትስጡት። ውድ ስትሆኑ ሰዎች ብዙ ሊሉ ይችላሉ። ስማችሁን ሊያጠፉ ይችላሉ። ከጀርባችሁ ሊዶሉቱባችሁ፣ ሊጎዷችሁም ሊሞክሩ ይችላሉ። እናንተ ግን ውድ እስከ መሆናችሁና ተፈላጊነታችሁን እስከ ጨመራችሁ ድረስ የሚሰጣችሁ ክብርና ቦታ በሚያውቋችሁ አይደለም በማያውቋችሁ ሰዎች ዘንድም ከፍ ያለ ይሆናል። ውድ ነገር የሚጠላ ሰው የለም። በውድ ነገር የማይቀና ሰው የለም። ውድነትን የማይፈልግ ሰው አይኖርም። ነገር ግን ራሱን ውድ አድርጎ የሚቀበል ሕይወቱን ውድ፣ እያንዳንዱን ውሎውን ውድና ዋጋ የማይወጣለት እንቁ አድርጎ የሚቀበል ሰው እጅጉን ጥቂት ነው። አስብ፣ አመዛዝን። የደስታ ወሳኝ ያልሆንከው፣ የምትፈልገውን ነገር ያላደረግከው፣ መገኘት የነበረብህ ቦታ ያልተገኘኸው በራስ መተማመን የወረደ ስለሆነ እንደሆነ ይገባሃል። በራስህ ካልተማመንክ በምንም ነገር አሸናፊ ልትሆን አትችልም። በምታደርገው ነገር እርግጠኛ ካልሆንክ እንዴትም ወደፊት ልትራመድ አትችልም። በራስ መተማመን የፈለግከውን ለማድረግ፣ ግብህን ለመምታት፣ ያሰብከውን ለማሳካት፣ ራስህን ነፃ ለማውጣት፣ ከምኞትህ ለመድረስ ሌላ አማራጭ የሌለው ብቸኛ አማራጭህ ነው። በራስህ ካልተማመንክ፣ በውስጣዊ ፍላጎትህ እርግጠኛ ካልሆንክ ትንሽ ርቀት እንኳን ወደፊት መጓዝ አትችልም። በምትፈጽመው ተግባር ምቾት ካልተሰማ በምንም ሁኔታ ውጤታማ ልትሆን አትችልም። አዎ ጀግናዬ፣ በራስህ ተማመን። በስራህ እመን። እቅዶችን በተግባር አክብራቸው። ለትልቁ ሐሳብህም ቅድሚያ ስጥ። በራስ መተማመንህን ከሚሸረሽሩ አጉል ልማዶች ራስህን ጠብቅ። ነፃነትህን ከሚጋፉ፣ ራስህን እንዳትሆን ጫና ውስጥ ከሚከቱ ሰዎች ተገለል። የሕይወት ጥራት ለራስህ ከምትሰጠው ቦታ ጋር ይገናኛል። ሕይወትህ ይፈተናል። ሕይወትህ ዋጋ ያስከፍልሃል። ያለህን ታጣለህ። በሌለህ ትዳኛለህ። በሐሳብህ ትለካለህ። በእቅዶችህ ትናቃለህ። አሁን ባለህበት ቦታ ትገለላለህ። በሥራህ ትገፋለህ። በውጤቶችህ ክብርን ታጣለህ። ነገር ግን በራስህ እስከተማመንክ፣ ራስህን እስካከበርክና በሥራ እስካመንክ ድረስ የትኛውም አሉታዊ ሐሳብና ተግባር ሊያስቆም አይችልም። አዎ ከምትሰራው ሥራ በላይ፣ ከምትማረው ትምህርት በተሻለ፣ ከምታልመው ህልምህ በላይ ራስ ላይ ሥራ።
የገዛ አቋምህን አስተካክል። የራስህን የህይወት መርህ ወደ ምድር ማውረድ ላተኩር። እውነት ነው፣ ቀላል አይደለም፣ ፋታ የሚሰጥ አይደለም፣ በአጭር ጊዜ የሚጠናቀቅ አይደለም። ነገር ግን አንድ እውነት አለ። የሰው ልጅ ሀገርን ከሚመራው በላይ ራሱን መምራት ይከብደዋል። ራስን መምራት ምቾት የለውም። የዓመታትን ልማድ መቀየር ቀላል አይደለም። ራስን ገዝቶ ስሜትን ተቆጣጥሮ የራስን ዋጋ መጨመር ቀላል አይደለም። ነገር ግን ምንም ከባድ ቢሆን በራስ ለመተማመን፣ በማንነት ለመኩራት፣ በሥራ ውጤታማ ለመሆን የግድ መደረግ ይኖርበታል። የሚከብድህን ነገር አድርግ። ለረጅም ጊዜ ያስፈራራህን ጉዳይ ፊት ለፊት ተጋፈጠው። ለራስህ ታመን። የውስጥ ፈተናህንም አሸንፈህ ተገኝ። ከፍተኛ የበራስ መተማመን ችግር አለብህ? እንግዲያውስ ይህን አንድ ሕግ ብቻ አክብር። ዛሬ፣ ትናንት፣ ወይም አምና ካቻምና ለራስህ የገባኸውን አበይት ቃል አስታውስ። ምን ያህሉን በተግባር ፈጽመህ ተገኝተሃል? ምን ያህሉን በግማሽ እንኳን አከናውነኸዋል? ምን ያህሉንስ ሳትፈጽመው ቀርተሃል? በራስ መተማመንህን በዋናነት የሚሸረሽረው ልማድህ ለራስህ የገባኸውን ቃል አለማክበር እንደሆነ አስታውስ። ስለዚህ በራስ መተማመንህን ለመገንባት በዋናነት ልታከብረው የሚገባው ሕግም ለራስህ የገባኸውን ቃል በታማኝነት መፈጸም ይባላል። ውጫዊ ጫናዎች፣ የዝግጅት ማነስ፣ የፍጹምነት እሳቤ፣ ተቀባይነት የማግኘትና የውድቀት ፍራቻ ይኖራል። ነገር ግን በዚህ ሁሉ መሃል አልፎ ለራስ ቃል መታመን አይነተኛው የበራስ መተማመን ችግር መፍትሄ ነው። አዎ ጀግናዬ፣ ትልቁ የሕይወትህን ጥራት የሚወስነው ወሳኝ ክህሎት በራስ መተማመን ነው። እጅግ ወሳኙ ወደፊት ሊመራህ የሚችለው የተሻልክና ብርቱ ሰው የሚያደርግህ ነገር ለራስህ የምትሰጠው ቦታ ነው። የዓለም አብዛኛው ሕዝብ በራሱ ከመተማመን በላይ በሰዎች ዘንድ ተቀባይነት ለማግኘት በመጣር ተጠምዷል። ለራስህ መኖር እስካልጀመርክ፣ ምርጫዎችን እስካላከበርክ፣ ላመንክበት እስከ ጥግ እስካልተጓዝክ፣ ቃልህን ደጋግመህ የማክበር ልማድን እስካልገነባ፣ ለገዛ ሕይወትህ ትኩረት እስካልሰጠህና ለአስተሳሰብህ ግድ እስካልሰጠህ ድረስ በፍጹም የበራስ መተማመንህን ክህሎት ልታሻሽል አትችልም። መካከለኝነት ሕይወትህን እንዲገነባህ ትጠብቅ። ውሃ ቅዳ ውሃ መልስ በሆነ አካሄድ ራስ ላይ ተጨባጭ ለውጥ ልታመጣ አትችልም። አዎ፣ ቢፈትንህም ለራስህ ለመታመን መጣር ይኖርብሃል። ምንም ቢከብድህ ለራስህ ቅድሚያ መስጠት ይኖርብሃል። ምንም ምቾት ባይሰጥህ በየቀኑ ራስ ላይ መስራት ይኖርብሃል። ያለ ህመም የሚገኝ ታላቅነት እንዳለመኖሩ ራስን ካለማስጨከንና ራስ ላይ ካለመጨከን የሚመጣ በራስ መተማመን አይኖርም። የውጫዊውን ከባቢ ለአፍታ ተውት አድርገው። ከሰዎች ወሬ ለጊዜው ጆሮህን መለስ አድርገው። የራስህን ጩኸት አድምጥ። የራስህን የቤት ሥራ አስቀድመ ጨርስ። ለራስህ ስለምትሰጠው ቦታ፣ ለራስህ ስለምትገባው ቃል ተጠንቀቅ። ከገባህ በኋላ ግን ለመፈጸም የምትችለውን ሁሉ አድርግ። መሸም ዘገየም፣ በጥራት ተሰራም አልተሰራም፣ ለራስህ ታመን። ከገዛ ራስህ ወቀሳና ውንጀላ ራስህን አድን። ያለ ልምምድ ዕውቀት አይመጣም። ያለ ዕውቀት በራስ መተማመን አይኖርም። ያለ በራስ መተማመንም ድል አድራጊነት፣ አሸናፊነት አይገኝም። ዕውቀት የልብ መሻትን፣ መራብን፣ መጠማትን ትፈልጋለች። ትጋትን፣ ልምምድን፣ ድግግሞሽን ትፈልጋለች። ለማወቅ ለመማር የሚተጋ ሰው በራስ መተማመን ሊያጥሩ አይችልም። ፍርሃት ሁሌም ስለ ጉዳዩ በቂ ዕውቀት እንደሌለን ሲሰማን የሚከሰትብን አሉታዊ ስሜት ነው። የምታውቀውን ነገር ማስረዳት ባይከብድም
ለማስረዳት በመታደርገው ጥረት ውስጥ የምታስባቸው ሐሳቦች በሰዓቱ የማስረዳት አቅምና ዕውቀትን ይበድሉታል። በዚህ ምክንያት ዋጋ ትከፍላለህ። በምንም ዘርፍ በራስህ ለመተማመን ካሰብክ በጉዳዩ ዙሪያ ያለህን ዕውቀት አጎልብት። አረዳድህን ጨምር። ሁሌም ይበልጥ ለመማርና ለመጣር ሞክር። አውቃለሁ ማለት የትም አያደርስም። እንደማታውቅ ማወቅ ግን ወደፊት ይመራል። ለላቀ ስፍራ ያበቃል። በራስ መተማመንን ይጨምራል። ለድልና ለስኬት ያበቃል። አዎ ጥቅናዬ፣ በእውቀት አትገደብ። አሁን ባለ አቅም አትዘናጋ። በደረስክበት ከፍታ አትኩራራ። ባገኘኸው ገንዘብ አትመጻደቅ። ባለህ ላይ ለመጨመር፣ የተሻለውን ለማግኘት፣ ዕለት ዕለት ለማደግ ባለህ አቅም ሁሉ ጥረትህን ጨምር። ትጋትህን አሳድግ። ተሳትፎን አጎልብት። የምታውቀው ብዙ ነገር ይኖራል። እስከ ዛሬ ካልጠቀመህ ግን ዕውቀት መሆን አልቻለምና በየጊዜው ለማደስና ለመጨመር ወደኋላ አትበል። ድግግሞሽ ለዕውቀትም ለአዲስ ልማድም እጅግ ቁልፍ ነው። አዋቂዎች ዓለምን ይመራሉ። አላዋቂዎች ደግሞ አዋቂዎችን ይከተላሉ። ዕውቀትህ መሪ ያደርግሃል። ፈርቀዳጅ፣ መንገድ ከፋችና ተጽዕኖ ፈጣሪ ያደርግሃል። ማንበብህ፣ መማርህ፣ ራስህን ማብቃትህ የስኬትህ መሠረት ነው። አዎ፣ አሸናፊነት የሚመነጨው ከበራስ መተማመንህ ነው። የበራስ መተማመንህ መሠረት ደግሞ ዕውቀትና ዕውቀት ነው። ተፈጥሮ በራስ እንድትተማመን አያደርግህም። ንብረትህ፣ ዝና፣ አድናቂዎች የተሟላውን ማንነት አይሰጡህም። የሁሉም መሠረት ያለው ዕውቀትህ ውስጥ ነው። ግንዛቤህና አረዳድህ ውስጥ ነው። የማይጠቅም ዕውቀት የለም። ዕውቀት አንድም ለአሸናፊነት ሌላም ለጥንቃቄ ይረዳል። ይጠቅመኛል ብለህ ስለምታስበው ነገር መማርህን እንዳታቆም። ስለሚመለከትህ ዘርፍ ለማወቅ ደከመኝ አትበል። መጀመርከው የሥራ ዘርፍ አንቱታን የሚያስገኝልህ ዕውቀትህና እርሱን መተግበር መቻልህ እንደሆነ ተረዳ። ፍርሃት ቢያስቸግርህ በቻልከው መጠን በዕውቀትና በጥበብ ልታሸንፈው ሞክር። ዕውቀትን እንደ ጦር፣ ጥበብን እንደ ጋሻ ተጠቀም። የምትመኘውን በራስ መተማመንም ማርከህ በእጅህ አስገባው። ጥያቄ ሲኖር መልስም ይኖራል። ጥያቄ ካለ መላሽም አለ። ነገር ግን ጥያቄ ሁሉ በቀጥተኛ መንገድ ቃል በቃል የማይመለስበት ጊዜም ይኖራል። ላንተ ፍላጎት ከሌላት ግዴታ አልፈልግህም ማለት ላይ ተጠበቅባት ይችላል። ምክንያቱም ዝምታም መልስ ነውና ከሚያቀያይሙ፣ ከሚያኮራርፉና ሞራል ከሚነኩ ቃላት ዝምታ እጅጉን ምርጡና ተመራጭ መልስ ነው። የጥያቄ ማታ ቀርበ መልሳ ለማግኘት በራሱ መልስ ነው። ቀርበ ነፃ አድርገው ሐሳቡን እንዲገልጽ ጋብዘው የመናገር መብቱን ካልተጠቀመ ምርጫው ዝምታ ከሆነ በርግጥም በተዘዋዋሪ ጥሩ ምላሽ ሰጥቷል ማለት ነው። አዎ ጥቅናይ፣ ዝምታም መልስ ነውና የቃላት ጋጋታን ወይም ተጨማሪ ተግባርን አትጠብቅ። አንዳንዴ ከቃላት ዝምታ በላይ የትኩረት ዝምታ ሊያጋጥም ይችላል። በዚህ ሰዓት እንዲቀርብ የምትፈልገው የወደድከው የመረጥከው ሰው በቃላት ካለማናገሩም በላይ ትኩረት አይሰጥህም። ባላየ ያልፍሃል። ዞር ብሎ አያይህም። ሐሳብህን ሰምቶ ፍላጎትህን አይቶ ዝም ከማለትም በላይ ፍላጎትህን የመረዳት ሐሳብህንም የመስማት ምንም አይነት ስሜት አይኖረውም። ባጭሩ አንተም ምንም ብትሆን ግድ አይሰጠውም። የትኩረቱ ዝምታ ደግሞ ከነጭራሹ ጥያቄ መጠየቅ እንደሌለብህ ያሳይሃል። ግዴታም መጠየቅ ካለብህ የማያዳምጥህን ሰው እንደጠየቅ ይገባሃል። አዎ
ማንም ለጥያቄው ይሁንታን ባያገኝ ባሳቡ ሌላውም ቢስማማ ደስ ይለዋል። አንዳንዱ ጥያቄ ግን በቀጥታ ይሁንታንና ተቀባይነትን ላያገኝ ይችላል። ካለመጠየቅ መጠየቅ ይሻላል። ከመጥፎና አስከፊ ምላሽም ዝምታ የተሻለው አማራጭ ነው። በጥያቄ ላይ ዝምታን የመረጠን በመርጫ ላይ ፍላጎትን ያላሳየን ሰው አትታገለው። ተናግሮ ከመያስቀይም በዝምታው እንድትረዳው ፈልጎ ሊሆን እንደሚችል አስብ። አንደኛው የቃላት ጥንቃቄ መግለጫ ዝምታ ነውና አክብሮ ዝም ማለቱን በአውንታዊነት ተቀበለው። መፈለግ እንደመኖሩ አለመፈለግም አለ። ጥያቄን የሚናፍቅ እንደመኖሩም ዝምታን የሚመኝም ይኖራል። ስለዚህ በጥያቄና ፍላጎትህ ላይ ዝምታ ከተቸረ ሌላ የተግባር ወይም የቃል ምላሽ አትጠብቅ። ዝምታን እንደ ጥሩ መልስ ተቀብለ ቀጣዩን እርምጃ ተራመድ። ዝምተኛን ዝቅ አድርገህ አትገምት፣ አሳንሰህ አትመልከት። ከሚናገረው በላይ እንደሚያውቅ አስታውስ። የተቆጠበው ንግግሩ የሚቀርለትን እውቀት ይቸረዋል። ንግርት ማንነትን አይገልጽም። ብዙ ማውራት ጥንካሬን አያሳይም። ከአፍ መውጣቱ የእውነቱ ማሳያ አይደለም። እውነታ በልብ ነው። ይልቁንም ምላስ አጥፊ፣ አስገማችና አስኮናይ ነች። የተናገርከው ከሚጠፋ ሳይሆን ከሚቀር ንግርቱ ቢቀርብ ይሻላል። አዎ፣ ካልተገባ ንግርት፣ ካልተረጋገጠ ወሬ ዝምታው የተሻለና ተመራጭ ነው። ዝምታን መምረጥ አንድም ከፍራቻ አንድም ከብስለት ይሆናል። የፍራቻ ዝምታ እድሎችን ሲያባክን፣ የብስለት ዝምታ ግን እድሎችን ይፈጥራል። የንግግር ቅልጥፍናን ያጎናጽፋል። አንደበትን ርቱ፣ ቃላትንም ውብ፣ የተጠኑና የተስተካከሉ ያደርጋቸዋል። አዎ ጀግናዬ፣ ዝምታ የእውቀት ይሁን፣ ለጥሞና ይሁን፣ ለማስተዋል፣ ለመታነጽ፣ ለብስለት፣ ለእድገት፣ ለቅንነት ይሁን። የፍራቻ ዝምታን አስወግድ። በተገቢው ቦታ በአስፈላጊው ሰዓት ሻረው። ዝምታህ እስኪጎዳህ፣ ከማኅበራዊ ሕይወት እስኪነጥልህ፣ ሐሳብህን ከመግለጽ እስኪያግድህ፣ ጭምትና አፈሪ እስኪያደርግህ አትጠብቅ። ዝም የምትለው መናገር ስለሌለብህ፣ ውስጥ ስላላመነበት፣ ሰዓቱ ስላልሆነ እንጂ ፈርተ መሆን የለበትም። ቃል አውጥተህ ተናገር። ዝምታህ የሚያሳጣህ ንግርትህም የሚያስገኝልህ ጥሩና ብርቱ ነገር ካለ ከመናገር ከመጠየቅ ወደኋላ አትበል። ዝምታም ገደብ ይኖረዋልና ከብዛቱ የሚገባህን አትጣ። በበዛው ዝምታ ምክንያት እንድትናቅና እንድትረሳ አትፍቀድ። ብዙ ከማውራትህም ሰሚ ከማጣት ተጠንቀቅ። አዎ፣ በዝምታ ውስጥ አጢን። ነገሮችን በጥልቀት መርምር። ነገሮችን አገናዝብ። ትንሽ ተናገር። ስሜትህን ቆጥብ። ራስህን ተቆጣጠር። ለምላሽ አትቸኩል። ዝምታህን አጣጥመው። ተመሰጥበት። እይታህን አንጽበት። ምልከታህን አድስበት። የበዛው ዝምታህ እንዳያስረሳህ፣ እንዳያሳንስህ፣ ገደብ አልባው ምላስህም እንዳያጠፋህ፣ እንዳያስገምትህ፣ በአስተዋይ ልቦና፣ በመልካም ስብዕና ከልብህ ተጠንቀቅ። ከአንደበትህ መውጣቱን ብቻ ሳይሆን በምላሹ ምን ይዞብህ እንደሚመጣ አስብ። ዝምታህን አዳምጥ። በአርምሞህ ተመሰጥ። ዕለት ዕለት መንፈስህን አድስ። በአዳዲስ ሕሳቤዎች ራስህን ከፍ አድርግ። ራስህን አብቃ። ጠንካሮች ውስጣቸውን በጥሞና የማዳመጥ ልማድ አላቸው። ፍላጎታቸውን ይለያሉ። ስሜታቸውን በቀላሉ ይረዳሉ። ከውጭው ጫጫታ የውስጣቸው ዝምታ ይማርካቸዋል።
አንዳንዴ መፍትሄው ውስጣችን ይያለ ፍለጋችን ውጪ የሚሆንበት ጊዜ አለ። በዝምታና በርጋታ ነገሮችን ማስተካከል እየቻልን ባልተገባ ፍጥነትና መዋከብ ራሳችንን እናስጨንቃለን። ምላሽ ሰጪዎች ራሳችን ሆነን ሳለ ሁለተኛ አካል በቂና የሚያረጋ መልስ እንዲሰጠን እንጠብቃለን። ዝምታ የሚባለው ያስጨናቂ ሐሳቦች ጥርቅም አይደለም። ይልቅ የሚማርኩ ውስጥን የሚያድሱ መንፈስን የሚያረጋጉ ውብ እይታና ሐሳቦች ውህድ ነው። የጥያቄ ምላሽ የጭንቀትህ እረፍት በዝምታ ውስጥ አለ፣ በእርጋታ ውስጥ አለ፣ በአርምሞ ውስጥ አለ። አዎ ጀግናዬ፣ ዝምታህን ውስጥህን አዳምጥ። ውጪ ላይ ብትፈልጋቸው የማታገኛቸው ውስጥህ ያሉ፣ ዙሪያን ብትቃኝ የማይመለሱልህ፣ በውስጥህ ብቻ የተቀበሩ አያሌ ጉዳዮች እንዳሉ አስታውስ። ዝምታህን ስታዳምጥ አምላክ ይቀርብሃል። ስትረጋጋ ብሩክ መንፈስ ይከብሃል። በአርምሞ ስትመሰጥ ውስጥህን በሚገባ ታያለህ። ፍላጎቶችህን ትለያለህ፣ ታጤናለህ፣ እርምጃም ትወስዳለህ። ጩኸትና ንግርትህ የዝምታህን ያክል ኃይል የለውም። በዝምታ ሁለት ነገር ታተርፋለህ። አንድም ጥሩ አዳማጭና አስተዋይ ትሆናለህ፣ ሌላም ውስጥህን በሚገባ ትመለከታለህ፣ ትቃኛለህ፣ በሚገባ ታዳምጣለህ። ለራስህ ጊዜ ይኖርሃል። ነገር ግን ያልተገደበ ሐሳብ መዘዝ እንዳለው ሁሉ ቁጭት የሌለው ዝምታም እንዲሁ አስከፊ ጉዳት ሊያስከትል እንደሚችል አስታውስ። አዎ፣ ሆድ ባዶ እስኪሆን ሳይሆን መናገር ሲኖርብህ ብቻ ትናገራለህ። የመጣልህን ሐሳብ ሁሉ ሳይሆን ውስጥህ የሚመላለስ ክፉ ሐሳብ ሲኖር ብቻ ትተነፍሰዋለህ። እንደሚጎዳ ካሰብክ ለራስህም ሆነ ለሌላ አካል ትተርከዋለህ። የትኛውም የምትናገረው ነገር አደጋ እንደማያመጣብህና ተነሳሽነትህን እንደማይቀንሰው እርግጠኛ ስትሆን ብቻ ለሌሎች ታጋራዋለህ። በምንም አይነት ሁኔታ ውስጥ ዝምታ በራሱ ችግር ሊሆንብህ አይገባም። ትክክለኛው ዝምታ፣ ተገቢው ጽሞና፣ የፈተናዎች መሻገሪያ፣ የችግሮችህን መፍትሄ ነው። በአርምሞ ውስጥህን ተመልከት። በዝምታ ውስጥህን ቃኝ። በራስህ ላይ ተመሰጥ። በቅድሚያ ለችግሮችህ መፍትሄ ራስህ እንደሆንክ እመን፣ እምነትህንም ተግብረው። እውነት ነው፣ ፈተናን ታልፋላችሁ። ነገር ግን አሁንም ፈተና ይገጥማችኋል። ልክ ነው፣ ስቃያችሁን ትገላገላላችሁ። ነገር ግን አሁንም ለሌላ ስቃይ ትዳረጋላችሁ። እርግጥ ነው፣ ከድካማችሁ ፋታ ትወስዳላችሁ። ነገር ግን ድጋሜ ለድካም ትጋለጣላችሁ። የምር ነው፣ ሆድ ያስባሷችሁን፣ ያሳመሟችሁን፣ ዋጋ ያስከፈሏችሁን ሰዎች ትተዋላችሁ። ነገር ግን ሌሎች የሚያሳምሙ ደግሞ ዳግም በእነርሱ ቦታ ይተኩባችኋል። እንግዲህ ሕይወት እንዲህ ነች፣ ምንም ማድረግ አይቻልም። በመኖር ዓለም ከፈተና የጸዳ ገጽ የለም። በኑሮው ዓለም ችግር የሌለበት ስፍራ አይገኝም። ሕይወት ላልተረዳት በራሷ ፈተና ነች። መኖር ላልገባው በራሱ ሌላ ያልተፈታ እንቆቅልሽ ነው። አዎ፣ ምንም ነገር ይፈጠርባችሁ፣ ለመኖር ግን አትድከሙ። ይልቅ ራሳችሁን አጠንክሩ። በሕይወታችሁ ተስፋ አትቁረጡ። ይልቅ በፈጣሪያችሁ ተስፋ አድርጉ። በሕይወት መከራ አትማረሩ። ይልቅ ለሌላ መከራ ራሳችሁን አዘጋጁ። ስለሆነባችሁ ክፉ ነገር ጥግ ይዛችሁ አታለቃቅሱ። ይልቅ ስለሆነው ነገር መቀየር የምትችሉትን በፍጥነት ቀይሩ። በብሶት የሚገፋ ሕይወት የለም። ራስን በመጠየፍ የሚኖር ኑሮ የለም። የውስጥ ሰላማችሁ ከሁሉ ቀዳሚ ነው። ጤናችሁ፣ በልቶ ማደራችሁ፣ እስትንፋሳችሁ መኖሩ በራሱ ትልቅ በስጦታ መልክ የታደላችሁ ስኬታችሁ ነው። ውጪ
ምንም የሚያጓጓ ነገር የለም። ከሰማይ በታች ከምድር በላይ ምንም አዲስ ነገር ተፈጥሮ አያውቅም። ሁሉ ነገር በእግዚአብሔር አምላክ ተፈጥሮ አልቋልና ለትንሹም ለትልቁም መጋጋት ራስን ማጣት በአስመሳይ ማንነት መዋጥ አያስፈልግም። አዎ ጀግናዬ፣ ሕይወትን በሙላት ለመኖር ቀጠሮ አታብዛ። በራስህ ደስተኛ ለመሆን መስፈርት አታውጣ። ራስን ወደፊት ለመግፋት ከፈተና ፈተናን ለመሻገር አትሰላች። የሚያጓጓህን ነገር በእጅ እስክታስገባ የምትቆዝምበት ምክንያት የለም። ህልምህ እውን እስኪሆን፣ የፈለግከው ሁሉ እስኪሳካልህ፣ ሐሳቡ ሁሉ እስኪሞላ የምታማርርበትና ሌላውን አካል የምትወቅስበት ምክንያት የለም። ማንም ለአንተ ለውጥና ስኬት ግድ ባይኖረው ስለ ራስህ ጉዳይ ከማወቅ ማንም እንዲያስቆማ ትፍቀድ። አንዱ ቢሞላ ሌላው መጉደሉ አይቀርም። በአንዱ ደስተኛ ብትሆን ሌላ የሚያስከፋ አታጣም። የሞላልህ ላይ አተኩር። ደስተኛ የሚያደርግ ላይ ረጅም ጊዜ አሳልፍ። ፈጣሪ እስከፈቀደ ድረስ ይኖራል እንጂ በፍጹም በመኖር ተስፋ መቁረጥ የሚባል ነገር የለም። በእሾህ እንደተከበበች አበባ በፈተናዎች መሃል ፈክቶ መኖር ይቻላል። አንድ ታሪክ እንዲህ ይላል። ሁለት መልካም ሰዎች ነበሩ። ክፉና ደግ አልነበሩም። ሁለቱም ደጋጎች ነበሩ። ጨካኝና አዛኝ አልነበሩም። ሁለቱም ልበቀኖችና አዛኞች ነበሩ። ቤት ለመስራትም ተነሱ። አንደኛው በአለት ላይ ሰራ፣ አንደኛው በአፈር ላይ ሰራ። ሁለቱም እንደ መልካምነታቸው ሕይወታቸውን በደስታ መኖር ቀጠሉ። ነገር ግን ከዕለታት አንድ ቀን ከየት መጣ ያልተባለ አውሎ ንፋስን የቀላቀለ ኃይለኛ ዝናብ በአገራቸው ዘነበ። በዚህም ጊዜ በአፈር ላይ የተገነባው የአንደኛው መልካም ሰው ቤት በዝናቡ ተጠርጎ ተወሰደበት። የሌላኛው መልካም ሰው ቤት ግን በአለት ላይ ተገንብቶ ነበርና ከከባዱ ዝናብ ማምለጥ ቻለ። የሕይወት ዝናብ አንዳንዴ ብቻውን፣ አንዳንዴም አውሎ ንፋስ ቀላቅሎ ይመጣል። እንግዲህ በዚህ ሰዓት መሰረታችሁ እንደ አለቱ ጠንካራ ካልሆነ መልካምነታችሁም ሆነ ደግነታችሁ ከአፈሩ ጋር ከተጠረገው ቤት የተለየ እድል አይሰጣችሁም። አዎ ቤታችሁን አለት ላይ ገንቡት። አለቱ አንድም ሐሳባዊ ጠንካራ መሰረት ሲሆን፣ ሌላም እግዚአብሔር አምላካችሁ ነው። የትም ሂዱ፣ ቤትም ሂዱ፣ መድረስ የምትፈልጉበት ስፍራ ለመድረስ ከልባችሁ የምትተማመኑበት የልባችሁ ዘብ፣ የነፍሳችሁ ጠባቂ፣ የሰውነታችሁም ብርታት የሆነ አካል ያስፈልጋችኋል። ምንም ደጋግ ልብ ቢኖራችሁ ብልህና አስተዋይ ካልሆናችሁ ከሩቅ በሚመጣ ሳይሆን እዛው ቅርባችሁ ሆኖ ከደግነታችሁ ባተረፈው ከቅንነታችሁም በተጠቀመው ሰው ትበላላችሁ። እኔ ጥሩ ነኝና ሁሉም ሰው ለእኔ ጥሩ ይሆናል ብሎ ማሰብ ሲበዛ ጅልነት ነው። መልካምነት ለራስ እንደመሆኑ መጠን ራስንም መጠበቅ ለራስ ነው። አዎ ጀግናዬ፣ መልካምነትህ ምንም እንኳን ቢያስደስትህና ውስጥህን ቢያረጋጋ ብልህ ካልሆንክ የመጥፊያ ምክንያት ሊሆን ይችላል። ምንም ያክል ፈልገኸው የዋህ ብትሆን ራስን መጠበቅ ካልቻልክ የዋህነት ከገደል አፋፍ ሊያደርስ ይችላል። ለራስ ብለ መልካም ሁን። ነገር ግን መልካምነትን በፈሪሃ እግዚአብሔር ላይ መስርተው። እንደፈለግ ደግና የዋህ ሁን። ነገር ግን ደግነትን በማስተዋል አድርገው። መልካም ሆነው ከተጎዱት ተማር። ትምህርትህ ግን መልካምነትን የሚሽር ሳይሆን ከጉዳት የጸዳ እንዲሆን አድርገው። በየዋህነታቸው ብዙ ዋጋ ከከፈሉ ብሎም ለብዙ ፈተና ከተጋለጡ ሰዎች ተማር። ትምህርትህ ግን የዋህነትህ ላይ ጥበብን እንድታክል ያድርገ። መልካም ሁን። በተሻለም መልካም ትሆን ዘንድ በመልካምነትህ እንዳትጎዳ ራስህን ጠብቅ።
ምክረ አምሮ ለተሻለ ነገ። ቪዲዮን ከወደዳችሁት ላይክ ማድረግ እንዳይረሳ፣ እንዲሁም ሐሳብ አስተያየት ካላችሁ ኮሜንት ላይ ጻፉልን። ለቻናሉ አዲስ የሆናችሁ ውድ ተመልካቾች ቻናላችንን ሰብስክራይብ በማድረግና የደውል ምልክቱን በመጫን ቤተሰብ ይሁኑ። ስለሚከታተሉን እናመሰግናለን። በቀጣይ ቪዲዮ እስክንገናኝ ሰላም ሁኑ።